ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥር 26 ቀን 1969 ዓመተ ምህረት የነ ብርጋዴር ጀነራል ተፈሪ በንቲን ግድያን በተመለከተ ሌተናንት ኮሎኔል መንግስቱ ኃይለ ማርያም፣ ጋዜጠኛ ገነት አየለ የሌተናንት ኮሎኔል መንግስቱ ኃይለ ማርያም ትዝታዎች በሚለው መጽሐፍ ላይ ጓድ መንግስቱ ሂደቱን እንዲህ ተናግረዋል። ጋዜጠኛ ገነት ጠየቀቻቸው። ሐምሌ 1968 በተረሸኑት የደርግ አባላት በነሻለቃ ሲሳይ ሀብቴ ተጀምሮ በነሻምበል አለማየሁ ኃይሌና ሞገስ ወልደ ሚካኤል የቀጠለው እርሶን ከስልጣን የማግለል ሙከራ ግቡን ሊመታ ትንሽ ሲቀረው ከሽፏል። እንደሚያስታውሱት ደርጉን እንደገና ለማዋቀር በወጣው ዕቅድ እርሶ የሚኒስትሮች ምክር ቤት ሰብሳቢነቱን ብቻ ሲይዙ የተቀረው ስልጣን በሙሉ ለጀነራል ተፈሪ በንቲ፣ ለሻምበል አለማየሁ ኃይሌና ለኮሎኔል አጥናፉ አባተ ተሰጥቶ ነበር። በዚህም ጀነራል ተፈሪ በንቲ ርዕሰ ብሔርነቱን፣ የጦር ኃይሎች አዛዥነቱንና ሌሎቹንም የእርሶ የነበሩት ስልጣኖች ደርበው ሲይዙ፣ ሻምበል አለማየሁ ደግሞ የደርጉ ዋና ጸሐፊ በመሆን ትልቅ ኃላፊነት ሲሰጣቸውና ኮሎኔል አጥናፉም እንደዚሁ የሕዝባዊ ሰራዊቱን የማደራጀትና የመሳሰለው በእጃቸው ሊገባ ታስቦ ነበር። በአንጻሩ የእርስዎ ሥልጣን መቀነስ ብቻ ሳይሆን ደጋፊዎቸውም በሥራና በትምህርት ስም ወደ ውጭና በየክፍለ ሀገሩ እንዲሄዱ ታቅዶ ነበር። በመጨረሻ ጥር 1969 ታላቁ ቤተ መንግሥት ውስጥ ተኩስ ተከፍቶ ተቀናቃኞ የነበሩት በአብዛኛው ተገደሉ። እስቲ ስለዚህ ትንሽ ይንገሩኝ አለቻቸው። ጓድ መንግሥቱም መለሱ፣ በዚያን ወቅት የሆነው እንደዚህ ነው። ደርግ ሁሉን ነገር የሚወስነው በጠቅላላ ጉባኤ ነበር። የድርጅቱ ጽሕፈት ቤትና የፓርቲ አደራጅ ኮሚሽን ለማቋቋም አስበናል። ፓርቲው እንዴት ይፈጠር ለሚለው እቅድ ነድፈናል። ደርግ ከሞላ ጎደል አንድ ቦታ ተሰብስቦ የሚሰጣቸውን ጠቅላላ ውሳኔዎች ጨርሰናል። መሠረታዊና ዋና ዋና የሆኑትን አብዮታዊ እርምጃዎች ከወሰድን በኋላ ያንን በሥራ ላይ መዋልና ከሕዝቡ ጋር በቅርብ ተሳስሮ የአብዮቱን ደህንነት እየጠበቁ ቀሪ ሥራዎቹን የማራመዱ ጥያቄ የሚለው ላይ ነበርን። ከሁሉ በፊት የሕዝብ ድርጅት ጽሕፈት ቤትን ፈጥረን ቀጠናዊ የሆነ የድርጅቶች መዋቅር ስንዘረጋ የሌላ የፖለቲካ ድርጅቶች እንዲያቋቋሙ ብቻ ሳይሆን ደርግም በበኩሉ ከእነሱ ጋር ተቀናጅቶ የፖለቲካ ሥራ መሥራት እንዲችል ነው። ለዚህ ሁላችንም አዲስ አበባ መሰባሰባችን ቀርቶ የሥራ ክፍፍል ወጥቶ በየገጠር መሄድ አለብን። በክፍለ ሀገር፣ በአውራጃ፣ በወረዳ ሥራ የምንከፋፈልበትን መንገድ ፈጥረን በየዘርፉ የራሳችንን ሚና የምንጫወትበት መንገድ መፈጠር አለበት። ከተቀሩት የፖለቲካ ድርጅቶች ጋር ኅብረታችንን የምናጠናክርበትን መንገድ ለመፈለግና እንደደረስንበት የእድገት ሁኔታ አሰራራችንን ለመለወጥ ነው። ይሄንን ሐሳብ በደርግ ስብሰባ ላይ ያቀረብኩት እኔ ነኝ እንጂ እነሱ አልነበሩም። ችግሩ በተሰብሳቢዎች ዘንድ በከፊል ግንዛቤ ሊያገኝ አልቻለም። የንቃት ማነስ ጉዳይ ነው። ሰውየው ሐሳቡ እኛን በየገጠሩ ለማባረር ነው የሚል ስሜት አድሮባቸዋል። እስካሁን እንግዲህ ሁሉም ነገር በደርጉ ጠቅላላ ጉባኤ ነው የሚወሰነው። እዚህ ቁጭ ብለን መወሰን ቀርቶ ሥልጣኑን ለሱ ሰጥተን ልንሄድ ነው ወይ የሚል ሐሳብ ነው የመጣባቸው። ሌሎች ደግሞ እዚህ ታጉረን የምንቀመጠው ለምንድን ነው? የመሬት አዋጅ አውጀናል። የጭቁኖች መብት ተከብሯል። አስተዳደራዊ መዋቅሮች አውጥተናል። በአንድ ዲሞክራሲያዊ አብዮት ውስጥ ሊሆኑ የሚገባቸው ቅድመ ሁኔታዎች ሁሉ በሕጋዊ መልካቸው ታውጀዋል። አሁን እዚያ ቦታው ላይ ተገኝቶ ወደ ተግባር የሚተረጉማቸው ኃይል ያስፈልጋል። ሌላ ሰው በውክልና ልከን አብዮቱን ማራመድ አንችልም። በቦታው ላይ መገኘታችን ወሳኝነት አለው የሚሉ ተራማጆች ነበሩ። ይሄንን ለምን እንደምናደርግ
ዝርዝር አድርጌ አስረዳው። አብዛኞቹ ገብቷቸው አመኑበት። በመሐከላችን የተሰገሰጉት እና ለማየው ኃይልን የመሳሰሉ የሂያፓ ሰዎች ግን አልዋጥላቸው አለ። ከዚያ ቀደም ሲል ተዋይተንበት ተስማምተን አብረን የነደፍነው ሐሳብ ነው። ህዝብ ውስጥ እንግባ የሚለውን ነገር በመርህ ደረጃ ተቀብለውት ነበር። በኋላ ግን ነገሩን ሲያሰላስሉት የሚሰጠውን ውጤትና አዝማማውን ሲመለከቱት ነገሩ ግልጽ በሆነበት ጊዜ መንግሥቱ ሙሉ በሙሉ ያለ ተቀናቃኝ ሥልጣኑን ሊይዝ ነው። ሲያባረራችሁ ዝም ብላችሁ ታያላችሁ እንዴ የሚል ቅስቀሳ ጀመሩ። ቅራኔ እንዳይፈጠር ያላደረጉት ነገር የለም። ከዚያ ቀጠል ያደርጉና ሌላ ለውጥ የሚያስፈልገው ነገር አለ ብለው ተነሱ። ሥራና ኃላፊነት ተሰባስበው መንግሥቱ ኃይለ ማርያም እጅ ገብቷል። የእሱ ሥራ ተከፋፍሎ ለሌሎች ሰዎች መሰጠት አለበት። ጀነራል ተፈሪ ሊቀመንበርና የሚኒስትሮች ምክር ቤት ሰብሳቢ ተብለው ቁጭ ብለዋል። በአሁኑ ሰዓት እሳቸው አሻንጉሊት ናቸው። ሥልጣኑ ሁሉ ያለው መንግሥቱ ኃይለ ማርያም እጅ ነው። ስለዚህ እሳቸው እውነተኛ ሊቀመንበር መሆን አለባቸው። ርዕሰ ብሔርነታቸው በሕግ መረጋገጥ አለበት። ሁለተኛ ነገር መንግሥቱ ወይ የጠቅላይ ሚኒስትር ቦታ መያዝ አለበት ወይም የደርግ ምክትል ሊቀመንበር ይሁን እንጂ ሁሉ ቦታ እሱ ብቻ መሆን የለበትም አሉ። ባጭሩ መንግሥቱ አሁን የሚያራምደውን ሁሉ ከማድረግ ይገታ ማለታቸው ነው። ይሄንን የምትለው እንግዲህ ኢህአፓ ነች። እና ለማየው ማዕከላችን ቁጭ ብለው የኢህአፓ አባላት ኖረዋል። በዚህ ጊዜ የኔ ደጋፊዎች ደግሞ ሐሳብ ሰጡ ይላሉ ጓድ መንግሥቱ። ከዚያ በኋላ ምን ሆነ? ጓድ መንግሥቱ ስለ ወቅቱ ሁኔታ ይናገራሉ። እውነቱ ይሄ ነው ይላሉ። ሁለተኛው ክፍል ላይ ደግሞ የተናገሩትን ይዘን መጣለን። ጥር 26 1969 ዓ.ም የሆነው ምንድን ነው? በዋናው ባለታሪክ በጓድ መንግሥቱ የተሰጠውን እውነተኛ መልስ ይዘን እንመጣለን። መልሱን ደግሞ ያገኘነው ገነት አየለ ከጻፈችው የሌተናንት ኮሎኔል መንግሥቱ ኃይለ ማርያም ትዝታዎች ከሚለው መጽሐፍ ላይ ነው። እንድታነቡት እንጋብዛለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመደው ያጋሩ። ታሪኩን ሰምተው ሲጨርሱ ዘ የሚለውን የጣት ምልክት ነካ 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 ነካ፣ አቤት አቤት ደስ ሲል ነካ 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 ያድርጉት። እናመሰግናለን። አዲስ 1879